በፊቱ የተወደደ በፊቱ ከቻል ተናቀ ያሸታው ባምኬ ዘንድ ዘወትር የተናፈቀ ቅዱሱ ያው መሰዋት ራሴ ነው ሰውነቴ ነፍስ ሰውና ለሰዋ ደስ ይበለው መድኃኒቴ ባለ ብዙ ሞገስ እግዚአብሔር ኃይለኛና ታጋሹ እግዚአብሔር አንተ ነህ አምላኬ ሃሌሉያ አይዞ አይዞ ምን ሆነ ነው ከዚህ ጀምሮ ነው የቱጋን የመጣክ? አዎ ምን ማኪና ወጣበት ነው? ማኪና ወጣበት? ጌታ መልካም ነው። እዚህ ቤት በፊት መጣችኋል? ከዚህ በፊት ነው ጋር በፊት መጣህ? ከዚህ በፊት መጣህ? አዎ መጥቻለሁ። አሜን። አይዞ ያን ብረት ነው እንዴ? ቤተሰቦች እዚህ አሉ? ይታል ነው ይዘጋል። እንዴት ነህ ኤሊ? ናስት የገረመኝ ነገር ይሄ ልጅ ትልቅ ጥሪ ያለው ሰው ነው። እጅግ በጣም ትልቅ ጥሪ ያለው። የት ነው አንተ ያገሪ? ከየት ነው መጣችሁ? ሳሪ ዘካቢ። እዚህ አዲስ አበባ ናችሁ? ከሳሪ ነው መጣችሁ? ኢየሱስ ጌታ ነው። እሱ ከክፍለ ሀገር መጥቶ ነው እሱ? አዎ ከክፍለ ሀገር ነው የመጣው። አዎ እንዳጋጣሚ ቤተሰቡ የሚታመም ቤተሰብ አለብኝ እና እነሱን ይዤ በመጣሁበት እሱ ማብሮ ይዞት መጥቶ ከኔ ጋር ስራ ወጣበት እኔ ንገጠመው። ያንተ ልጅ አይደለማ? ወንድሜ ነው። የወንድሜ ልጅ? ወንድሜ ነው። አይ ወንድሜ ላንተ ወንድሜ ነው? አዎ። ያው ለአንደኛ ይሄ ልጅ ትልቅ ጥሪ ያለው ሰው ነው። አሜን። ሁለተኛ እግዚአብሔር ያገለግላል። አሜን። ሶስተኛ ኢትዮጵያ ይሄ ሰው የኢትዮጵያ አምባሳደር ነው የሚሆነው። አሜን። አሜን። ይሄ የጌታ አጀንዳ ነው። ደግሞ የሰይጣን አጀንዳ ምንድን ነው? አራት ወር ባልሞላ ጊዜ ውስጥ ሊገለው አስቧል። አላማው ማለት ነው እግሩን ተቆርጦ ሳይፈወስ እንዲሞት ነው ሰይጣን ያሰበው። እኔ ግን ዛሬ አንድ ቃል አወጣለሁ። አሁን እንኳን የምሰማው ይሄ ነው፣ ሳሙኤልን አድናለሁ አለኝ። አሜን። ይችላል፣ አምናለሁ። ማነው ስሙ? እሱ ሳሙኤል። ሳሙኤልን አድናለሁ አለኝ። ሃሌሉያ፣ ሃሌሉያ። እስቲ አሜን፣ አሜን። እግዚአብሔር ያድናል፣ ያሳርፋል። በጣም የገረመኝ ልንገራችሁ፣ የሚያስጠላ ሞት ነበር የምጠብቀው። ማይቤል ለእናንተ በአይን አይታይም እንጂ እዚህ ቦታ ላይ ያው እዚህ ጋር ብረት አለ። ይህ ጄሶ አይደለም፣ ብረት ነው። እዚህ ጋር የምታየው ብረት ነው አይደለም? ይሄ ወደ ውስጥ ገብቶ ነው ያለው? አዎ ብረት ነው። እስከ ውስጥ ድረስ ብረት ገብቶበታል። እና ቀጠሮ አለው። እኔ ዛሬ የምጸልየው ማለት ነው ብረቱ እንዲቀልጥ ወደ ስጋ እንዲቀየር። አሜን። ይችላል፣ አምናለሁ። የሰራዊት ጌታ እግዚአብሔር ሆይ ይሄ ልጅ ይፈወስ፣ እግሩ ይፈወስ፣ ሰላሙ ይመለስ፣ አዋጅ ይቀየር። አንተ ያሰብከው መልካም ነገር በሱ ህይወት ይሁን። የሰይጣን ስራ ሁሉ የፈረሰ ይሁን። ለምስጋና እግዚአብሔር ያብቃቸው። በኢየሱስም ያንተ ሁሉ ይፈወስ። አሜን። በቅርብ ጊዜ መጥተህ ይህን ቀን ዛሬ ቀን ያዙና፣ ይህን ቀን ያዙ፣ ይህን ቀን ይህን ወር ያዝ። ክፉ አንተን አያገኝ። ህይወት መልካም ይሁን። በዚህ እድሜ እንዲሆነ አንተ አትቀርም። ሃሌሉያ። እሰይ ጌታ መልካም ነው። እዚህ ቦታ ላይ ብዙ ልጆች አሉ። ጉባኤ ደስ ያለው ሰው አለ? ሽንጻሌ ቅዱስና አባት እግዚአብሔር ሆይ ዛሬ በዚህ ቦታ ላይ እኛ ተገናኝተን ያንተን ቃል ልንሰማ ያንተን ምክር ልንሰማ ስለመጣን በዚህ ስፍራ እናመሰግናለን።
አቤቱ የዘላለም አባት እግዚአብሔር ሆይ ቀንበርን የምንሰብርበት እኛ ብላቴኖች በዚህ ሰዓት ቀንበርን የምንሰብር ጠላትን የምናንቀጠቅጥ አውሬውን የምንረግጥበት ሰዓት ስለሆነ እናመሰግናለን። አቤቱ የዘላለም አባት እግዚአብሔር ሆይ እንደመጣን እንዳንመለስ አባት እግዚአብሔር ሆይ የታሰሩ ሰዎችን ከዚህ ሰዓት ጀምሮ መፈታት ይሁንላቸው። አባት እግዚአብሔር ሆይ እንቆቅልሻቸው መፈታት ይሁንላቸው። በረከት ይለቀቅላቸው። አባት እግዚአብሔር ሆይ ይህን ሁሉ የሚያደርግ ጠላት ካለ እስራት እንዳይፈታ የሚያደርግ ጠላት ካለ በጌታ በኢየሱስ ክርስቶስም ረግጠን የምንወጣበት ቀን ይሆናል። በጌታ በኢየሱስ ክርስቶስ ስም ረግጠን የምንወጣበት ቀን ይሆናል። ክፉ ላያገኘን በደም ተሸፈንን። አባት እግዚአብሔር ሆይ እኛም ብላቴና በቆምንበት ስንጸልይ አይደለም ገና ያየን እያለ ጠላት ከሩቁ ሸሽቶ እንዲሄደን ይጸልያለሁ። በጌታ በኢየሱስ ክርስቶስም እኛ በቆምንበት ቦታ ዲዳ ካለ መፈታት ይሆንለታል። እኛ በቆምንበት ቦታ ሽባ ካለ ይተረተራል። አባት እግዚአብሔር ሆይ ይህን ሁሉ የምታረግ አምላክ፣ ሰማይንና ምድርን የምትፈጥር አምላክ ይህ ላንተ ቀላል ነው። አባት እግዚአብሔር ሆይ እዚህ ጉባኤ እንዳለ የመጣ በረከት ተገናኝቶት ይሄዳል። በጌታ በኢየሱስ ክርስቶስም በረከት ተገናኝቶት ይሄዳል። ክፉ ላያገኘው በደም ይሰወራል። አባት እግዚአብሔር ሆይ እስከ ዛሬ ድረስ የሚወጋቸውን ጠላት ወግተው የሚወጡበት ቀን ነው። አባት እግዚአብሔር ሆይ ወግተው የሚወጡበት ቀን ነው። ዛሬ የመጣችሁት እንዳለ አዝናችሁ የመጣችሁ ሊኖሩ ይችላሉ። ተደስተውም የመጡ ሊኖሩ ይችላሉ። እንዳዘንክ አትመለስም፣ እንዳዘንክ አትመለስም። ዛሬ በቤት ላይ ታምራት ይጋጠመሃል። በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ሰላም ካንተ ጋር ኮኔክት ያደርጋል። በጌታ በኢየሱስ ክርስቶስም ሰላም ካንተ ጋር ይገናኛል። ጠላትን የምታስፈራራበት እንጂ የምትፈራራበት አይደለም። በጌታ በኢየሱስ ክርስቶስም በአፋችሁ ቃል ጠመልኳችሁ፣ ክፉ ላያገኛችሁ በደም ተሸፈን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። የዘላለም አምላክ ተፈርተና ተቀድሰ የምትኖር አምላክ ጌታ ሆይ እናመሰግናለን። ለዚህ ሰዓትና ለዚህ ደቂቃ ስለደረስከ እናመሰግናለን። ጌታ ሆይ ደግሞ እዚህ ገና በሩን ሲረግጡ ይፈወሱ። ጌታ ሆይ እዚህ ገና እንደገቡ ይፈወሱ። በጌታ በኢየሱስም ማንኛውም ሰው በጭንቁ እንዳይመለስ በጌታ በኢየሱስም አሁን እጸልያለሁ። ህጻናትን ጌታ ሆይ ትንሽ ናቸው ብለህ የማትንቅ አምላክ ጌታ ሆይ እጸልያለሁ። ጌታ ሆይ ከዚህ ሰዓትና ከዚህ ደቂቃ በኋላ በሽታቸው ጭንቃቸውን ይዘው የመጡ በጌታ በኢየሱስም በአፖስትል ይገናኛናል ብሎ የመጡ በጌታ በኢየሱስም ከአሁን ሰዓትና ከአሁን ደቂቃ ይፈወሱ። በጌታ በኢየሱስም ጭንቃቸውን ይዘው መመለስ አይሆንላቸው። በጌታ በኢየሱስም ይመለሱ። በጌታ በኢየሱስም በሰላም ይመለሱ። በጌታ በኢየሱስም ልጅን የፈለጉ ያጡ ጌታ ሆይ ልጅን የፈለጉ መካን የሆኑትን ጌታ ሆይ አስባቸው። ጌታ ሆይ አስባቸው። ጌታ ሆይ እኛንም ደግሞ እርዳን። ጌታ ሆይ ደግሞ እኛ ገና ዓለምን እንወርሳታለን። ጌታ ሆይ ህጻናትን ጌታ ዓለምን እንወርሳታለን። ጌታ ሆይ አንተ እርዳን። እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ደግሞ አፖስትልን ባርከው፣ ልጆቹን ዘመኑን ባርከው። ጌታ ሆይ እሱን ጀርባ ጀርባውን የሚከተል ጠላትን በጌታ በኢየሱስ መታውት፣ በጌታ በኢየሱስ መታውት፣ በጌታ በኢየሱስ እሱን ሊከታተል ያለ ጠላት በጌታ በኢየሱስ የተመታ ይሁን። ጌታ ሆይ እሱን እንዳየው ተርከፍክፎ ይውደቅ፣ በጌታ በኢየሱስ የተመታ ይሁን። በጌታ በኢየሱስ በልጆቹም ጀርባ በሚስቱም ጀርባ ያሉትን ጠላቶችን በጌታ በኢየሱስ መተዋቸው። እነሱን ሊከታተላለ ጠላት በጌታ በኢየሱስ የተመታ ይሁን። በጌታ ደግሞ የአፖስትልን ስም ሊያጠፉ ያሉት በጌታ በኢየሱስ የተመቱ ይሁን። በጌታ በኢየሱስ የተመቱ ይሁን። በጌታ በኢየሱስ ኢትዮጵያን ሀገሬን ጌታ ለኢትዮጵያ ሀገሬ ጸልያለሁ። ጌታ ኢትዮጵያ ሀገሬ ሰላም ትሁን። ይህ ደግሞ ኮሮና የሚባለው በሽታ ከሀገሬ በጌታ በኢየሱስ ሚጥፋ፣ በጌታ በኢየሱስ ክርስቶስ ሚጥፋ። በጌታ በኢየሱስም ኢትዮጵያ የኪዳን አገር ነች። ጌታ ይጸልያለሁ። ኢትዮጵያ ኪዳን አገር ነች። ጌታ ይጸልያለሁ። በጌታ በኢየሱስም ይህ በሽታ ይጥፋ። በጌታ በኢየሱስም ኢትዮጵያ የሰላም አገር ትሁን። ጌታ ሌሎችም አገር የሚያርፉባት አገር ትሁን። ጌታ ኢትዮጵያ ትባረክ። ጌታ ኢትዮጵያ ትባረክ። በጌታ በኢየሱስም ኢትዮጵያ ሊያጠፋ ያለ ጠላት በጌታ በኢየሱስም የተመታ ይሁን። ኢትዮጵያን በደም ሸፈንኳት። ኢትዮጵያን በደም ሸፈንኳት። ጌታ ገና ከኢትዮጵያ ጌታ
ታላላቅ ነቢዮች ይነሳሉ። በጌታ በኢየሱስ ታላላቅ ዘማሪዎች ይነሳሉ። እነሱ ሲዘምሩ፣ እነሱ ሲተነብዩ፣ እነሱ ቃል ሲሰብኩ ገና በጌታ በኢየሱስ በሽተኞቹ ይፈወሳሉ። ጌታ ገና እንዴት ናችሁ ሲሉ ጌታ ይፈወሳሉ። ጌታ በጌታ በኢየሱስ ስም ቀላል ያልሆነ ከባድ የሆነ በጌታ በኢየሱስም ማንም ሊቋቋመው የማይችል ጸጋ ጌታ ይወርድባቸዋል። ጌታ ደግሞ እዚህ የመጡትን ህዝቦች ጭንቃቸውን ይዘው አይመለሱ። በጌታ በኢየሱስም ጭንቃቸውን ይዘው አይመለሱ። በጌታ በኢየሱስም እጸልያለሁ። ጌታ እነዚህ ህዝቦች ይባረኩ። ጌታ ያንተ መንፈስ ተጠምቶ ነው የመጡት። ጌታ እለምናለሁ። ጌታ ደግሞ አንተ ነው የሚሉ ጌታ አንተ ነው የሚሸቱ ልጆች ይነሳሉ። ጌታ ገና ይነሳሉ። ጌታ እንደነ ጳውሎስ ያንተን ስም የሚያስከብሩ ጌታ እስከ መስዋዕት ድረስ ጌታ ያንተን ስም አስከብራለሁ የሚሉ ልጆች ይነሳሉ። ጌታ እለምናለሁ። ጌታ አከብራለሁ። እርዳን ጌታ፣ በሁሉ ነገራችን አንተ ከኛ ጋር ሁን። ጌታ እናመሰግናለን። ጌታ እናከብራለን። ጌታ አንተ ከፍ ከፍ በል። ጌታ እኛ ደግሞ ዝቅ ዝቅ እንበል። ጌታ አንተ እርዳን። በጌታ ኢየሱስ እዚህ ቸርች ያሉት አገልጋዮች በጌታ ኢየሱስ ስም የተባረኩ ይሁን። በጌታ ኢየሱስ ስም እነሱን የሚገዳደራቸው ነገር ምንም ነገር አይሁን። በጌታ በኢየሱስ ስም እለምንሃለሁ። እናመሰግንሃለን፣ እናከብርሃለን። ጌታ እርዳን። ጌታ አንተ ሰላማችን ሁንልን። ጌታ አንተ አምላካችን ሁንልን። ጌታ አንተ ረዳታችን ሁንልን። እለምንሃለሁ። እናመሰግናለን። ጌታ አንተን ስም የምናስከብር እንድንሆን ጌታ ስለተደረገልን ሳይሆን ጌታ አንላንተ ምን አደረገን የምን እንድንሆን እርዳን። ጌታ አንተ እርዳን። የአንተን ስም የምናስከብር እንድንሆን እርዳን። ጌታ አንተን ስም እንድናስከብር ገና በትምህርት ቤታችን፣ በሀገራችን፣ በሚሰሩበት ቦታ ጌታ አንተን ስም የምናስከብር ይሁን። ገና ስንገባ ጌታ የእኛን ጠላት ሊቋቋመን አለ በጌታ ስም የተመታ ይሁን። ተማሪዎቹንም እርዳቸው ጌታ በትምህርታቸው ጌታ ጥሰው ይለፉ። ጌታ አንተ ከእነሱ ጋር እንዳለ ይታወቅባቸው። በጌታ በኢየሱስ ስም እለምናለሁ። በጌታ በኢየሱስ ስም እኛን ሕፃናቶችን ሊቋቋም አለ ጠላት በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። መካን ለሆኑትም ስጣቸው ልጅ። ጌታ እርዳን። ጌታ ለአፖስትል ደግሞ ከዚህ የበለጠ ቅባትን ስጠው። ጌታ ለዚህ የበለጠ ቅባትን ስጠው። ጌታ ከሰባት እጥፍ በቃ በጣም ብዙ ቅባት ስጠው። ጌታ እርዳው። ጌታ በላዩ ላይ ቅባትን አብስስበት። ጌታ አንተ እሱ ለኢትዮጵያ ብቻ ሳይሆን ለዓለምም ጌታ ለዓለም መፍትሄ ይሁን። ጌታ እለምንሃለሁ። ጌታ አመሰግናለሁ፣ አከብርሃለሁ። ከፍ ከፍ በል በጌታ ቤት። እስቲ አሁን እጆቻችሁን ጫኑ። እንደዚህ አይኖቻችሁን ጨፍኑ። እስቲ አሁን ጨፍኑ እስቲ አይኖቻችሁን። ሃሌሉያ። አይኖቻችሁን ጨፍኑ። ስሜ ይባረክ። ጊዜውን ተቆጣጠር። እነዚህ ልጆች ሁሉ የተባረኩ ይሆን። ልዩ ማስተዋል፣ ልዩ እውቀት፣ ልዩ ጥበብ፣ ጌታን መፍራት በኃይል ይሰጣቸው። የተኛው ክፋት አያገኛቸው። በእድሜ ልጅ ናችሁ ግን ለአባቶች አባት ያደርጋቸው። እድሜያችሁ ሁሉ የበረከት ይሆን። በእናንተ ምክንያት አባት ይባረክ። በአንቺ ምክንያት ልጆች እህቶች ይባረኩ። ክፉ አያገኛቸው። በፍጹም ተባረካችኋል። የተባረከ አእምሮ ይሰጣቸው። እዚህ ቦታ ከኋላ የቆማችሁ ልጅ ያጣችሁ ሰዎች ካላችሁ ልክ የዛሬ ዓመት ልጅ ይዛችሁ ትቆማላችሁ። እግዚአብሔር አያሳጣችሁ። አንዳንድ ሰው ከእናንተ ውስጥ መንታ ይወልዳል። በኢየሱስም በልጅ ባረኳቸው። አእምሮችሁ ሁሉ የተባረከ ይሁን። ፈጽሞ ክፉ አገኛችሁ በጌታ በኢየሱስ ስም አሜን። ሃሌሉያ።